መለከት የተሰኘው ተከታታይ ድራማ ድራማው አሁን የምንገኝበትን ዘመን ቀድሞ ያየበትና ከህብረተሰቡ ቀድሞ የሚገኝ የፈጠራ ሰውነቱን ያስመሰከረበት ስራው ነበር። በ90ዎቹ እና በ2000ዎቹ ውስጥ ያደጉትን ትውልዶች የቀረጹ ናቸው። የራሱን ማንነት ለማስተዋወቅ ብዙ የለፋ ሰው አይደለም። የሰውን አይምሮ ለመስራት ግን በጣም ብዙ ለፍቷል። የደራሲ አድነው ወንዲራድ ወልደ ጊዮርጊስ አጭር የህይወት ታሪክ። ደራሲ አድነው ወንዲራድ ከአባቱ ካቶ ወንዲራድ ወልደ ጊዮርጊስና ከእናቱ ከወይዘሮ ሙሉመቤት ወልደ ማርያም ሚያዝያ 29 ቀን 1956 ዓ.ም ምህረት በደብረ ብርሃን ከተማ ልዩ ስሙ ጥዳምባ ሚካኤል በተባለ ስፍራ ተወለደ። ያንደኛና የሁለተኛ ደረጃ ትምህርቱን በናዝሬት ከተማ በአጼ ገላውዲዮስ ትምህርት ቤት ያጠናቀቀ ሲሆን የመጀመሪያ ዲግሪውን በአርኪቴክቸር ከአዲስ አበባ ዩኒቨርሲቲ አግኝቷል። በአርኪቴክቸር ከተመረቀ በኋላ በግብርና ሚኒስቴር ተቀጥሮ ለተወሰነ ጊዜ ካገለገለ በኋላ በጣና በለስ ፕሮጀክት ተቀጥሮ እስከ 1983 ዓ.ም ምህረት ድረስ አገልግሏል። አርኪቴክትና ደራሲ አድነው ወንዲራድ በውስጡ በነበረው የስነ ጽሑፍ ዝንባሌ እና በንባብ ባዳበረው ተሰጥኦ ምክንያት ወደ ኪነ ጥበቡ ይበልጥ በመሳቡ አልፎ አልፎ በናዝሬትና በአዲስ አበባ በአርኪቴክቸር ሙያው ለተወሰነ ጊዜ በግሉ የሰራ ቢሆንም ሙሉ ለሙሉ ትኩረቱን ለኪነ ጥበቡ በማድረግ የሙሉ ጊዜ ጸሐፊ በመሆን የመድረክ ቲያትሮች በመተርጎምና በመጻፍ በመዲናችን ባሉ ቲያትር ቤቶች ለተመልካች በማቅረብ ከፍተኛ ዝናን ለማትረፍ ችሏል። በተከታታይ የቴሌቪዥን ድራማ ታሪክ ገመና ቁጥር 1 ፈርቀዳጅ ለመባል የበቃና በመላው ሀገራችን የሚሊዮኖችን ቀልብ ለመግዛት የቻለ ታሪክ ሰሪም ነው። መለከት የተሰኘው ተከታታይ ድራማው አሁን የምንገኝበትን ዘመን ቀድሞ ያየበትና ከህብረተሰቡ ቀድሞ የሚገኝ የፈጠራ ሰውነቱን ያስመሰከረበት ስራው ነበር። አድነው ከአርኪቴክቸርነቱ ይልቅ በደራሲነቱ ጎልቶ እንዲታወቅና በተለያየ ሁኔታ እንዲታይ ያደረገው ለፈጠራ ስራዎቹ የሚሰጠው ልዩ ጥንቃቄና ትኩረት፣ በስሜት ሳይሆን በእውቀት ለመስራት የሚወስደው ጊዜና እስከመጨረሻው ያለመታከት መድከሙ ነበር። ከመድረክ ስራዎቹ መካከል ለመጥቀስ ጣውንቶቹ በአገር ፍቅር ቲያትር፣ አና በራስ ቲያትር፣ ክሊዮፓትራ በብሔራዊ ቲያትር እንዲሁም ለተመልካች የቀረቡ ሲሆኑ
እንዲሁም ፕሮፌሰሩና ከሳራ ሳራ አጫጭር ልቦለዶቹና ልዩ ልዩ ግጥሞቹ ይገኛሉ። አና የተሰኘውን ቲያትር የአና ማስተዋሻ በማለት ማሳተሙም የሚታወስ ነው። ደራሲ አድነው ወንዲራድ ብዙ ከመውራት ብዙ ማዳመጥን የሚመርጥ ከሁሉ ነገር ቁጥብ ለቤተሰቡና ለትዳሩ ልዩ ትኩረት የሚሰጥ የተግባር ሰው ከመሆኑም በላይ ግብዝነትን የሚጠየፍና ልታይ የማይል ተወዳጅ ባለሙያ ነበር። ለዚያም ነበር አዶኒስ በሚለው የብዕር ስሙ እነዚህን ሁሉ ድንቅ የፈጠራ ስራዎች ያቀረበልን። ደራሲ አድነው ወንዲራድ ባለ ትዳርና የሁለት ልጆች አባት የነበረ ሲሆን ባደረበት ድንገተኛ ህመም ለአጭር ጊዜ በህክምና ሲረዳ ቆይቶ ነሐሴ 19 ቀን 2012 ዓ.ም ተመረተ ከዚህ ዓለም በሞት ተለይቷል። ለውል እግዚአብሔር ነፍሱን በገነት ያኑርልን። ለቤተሰቦቹ ለባለቤቱና ለልጆቹ ለወዳጅ ጓደኞቹና ለመላው አድናቂዎቹ መጽናናትን እንመኛለን። በመከታተል ደግሞ ተጨማሪ ከመጣው ቆንቆቱ አሳብ ያቀርባሉ። እሺ የወንድማችን ያድነውን ለተክሪያት በማድረግ ከጠቅላይ ሚኒስትር ጽህፈት ቤት የመጣ መልእክት አለ። ረዳት ፕሮፌሰር ነብይ መኪም ነብይ ባየ እሺ የታላቁ ደራሲ እና ተርጓሚ ያድነው ወንዲራድ ቤተሰቦች አፍቃሪዎቹ ሁላችሁም ተከታታዮቹ የሥራዎቹን ጥት ጥቅም የተጠቀማችሁ ኢትዮጵያውያን በሙሉ በዚህ ታላቅ ሰው ራፍት የተሰማንን ሀዘን በጣም እንገልጻለን። አድነው እንደ ብዙዎቻችን የራሱን ማንነት ለማስተዋወቅ ብዙ የለፋ ሰው አይደለም። የሰውን አይምሮ ለመስራት ግን በጣም ብዙ ለፍቷል፣ ብዙ ሰርቷል። ባንድ አጋጣሚ አንድ ከዩኒቨርሲቲ ተማሪዎች ጋር አንድ ስራ ሰርተን ለሊት በ6 ሰዓት ላይ ስልክ ይደወላልና በጣም ደንግጬ ያንን ስልክ አነሳለሁ እና የደወለው እሱ ነበር አዶኒስ። እና ልጆቹንና የሰሩትን ሰዎች ማመስገን ፈልጌ ነው የደወልኩት ነበር ያለኝ። ግን አዶኒስን እሱን ለማመስገን ግን ከቀኑ በ6 ሰዓት ማግኘት አይቻለም። የሰራቸው ተከታታይ ድራማዎች በተለይ በ90ዎቹ እና በ2000ዎቹ ውስጥ ያደጉትን ትውልዶች የቀረጹ ናቸው። ገመና መለከት የሚባሉት በኢትዮጵያ ወጣቶች ላይ ስለተለያዩ ማህበረሰባዊ እሴቶች፣ ስለ ኢትዮጵያዊነት፣ ስለ ሰውነት ብዙ ነገሮችን ያስተላለፈ ታላቅ ደራሲ ነው። ስለሆነም ቤተሰቦች ልትኮሩበት ይገባችኋል። ሰዎች ወደ ምድር ስንመጣ በመጨረሻ ከዚህ ዓለም በስጋ መለየታችን አይቀርም። ነገር ግን የመጣው ሰው ሁሉ ጥሎት የማይሄደውን ነገር አዶኒስ ጥሎ ሄዷል፣ ስራ ሰርቶ ሄዷል። እንደ ዘበት ያለፈ ሰው አይደለም። የመጣበትን ዓለም ትርጉም ባለው መልክ የሚፈልገውን ሐሳብ ተናግሮ ሄደ። ታላቅ ሰው ነው፣ ፈላስፋ ነው። ዝምተኛ ቢሆንም ብዙ በስራዎቹ ትልቅ ስራዎች የሰራ ሰው ነው። ስለዚህ ቤተሰቦች መጽናናት፣ እግዚአብሔር መጽናናቱን እንዲሰጣችሁ እንመኛለን። የስራ ባልደረቦቹም እንደዚሁ፣ ሌሎች ደግሞ የሱን አርአያ ለመከተል በጣም መሞከር ያስፈልጋል። ጥቂት ሰርተን ብዙ መመስገን ሳይሆን ብዙ ሰርተን በሰራነው ልክ እንድናገኝ መሞከር ማሰብ ይኖርብናል እንላለን። እግዚአብሔር መጽናናታችሁን ይስጣችሁ። አብርሃም ይባርክ።
Hey!
ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።